ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብራን መስቀል ነኝ። በሁለት አዲስ ላይ የተለያዩ የሙዚቃ ትምህርቶችን እየተከታተላችሁ ስለምትሰጡኝ ሐሳብ ስለምትሰጡኝ ማበረታቻ ላመሰግናችሁ ወዳለሁ። ዛሬም ሪትምን የተመለከተ ትምህርት ይዤ ነው የቀረብኩት። ያው በቀደሙ ከዚህ በፊት በሰራሁት ቪዲዮ ላይ ስለ ሬጌ ጠይቃችሁ ነበር እና ሬጌ ሪትምን እንዲሁም ደግሞ ኮርዶችን እና ቤዝ አጠቃላይ ሬጌን በኪዩቤዝ ላይ ሰርቼ እንዳሳያችሁ በጠየቃችሁ መሰረት ዛሬ ይዤላችሁ ቀርብ ያለው። በእርግጠኝነት ይህንን ቪዲዮ ተመልክታችሁ ሬጌ አለመስራት አትችሉም። ሬጌ በጣም ተወዳጅ የሆነ የሙዚቃ ስልት ነው። ይህንን የሙዚቃ ስልት ደግሞ እንዴት እንደሚሰራ ኪዩቤዝ ላይ እንዴት እንደሚቀረጽ ላሳያችሁ ሞክራለሁ። እናንተም ደግሞ አሁን ሳሳያችሁ ምናልባት ያጓደልኩት ነገር ካለ መጨመር ያለብኝ ነገር ካለ ሌላ ተጨማሪ ቪዲዮ ሰራለሁ። ግን ይህንን ቪዲዮ ካያችሁ ሬጌ መጫወት ትችላላችሁ። መሰረታዊ የሆኑ ነጥቦችን ወይም ማወቅ ያለባችሁን ነገሮች ለማካተት ሞክራለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉት። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች፣ እናንተ ደግሞ አሁንም ሀሳብና አስተያየቶቻችሁን ለሌሎች ሰዎች ደግሞ ቪዲዮዎችን ሼር ማድረግ ማጋራታችሁን እንዳትተው ጠይቃችኋለሁ። ቀጥታ ወደ ትምህርቱ እንለፍ። ሬጌን ስናስብ ሬጌ ውስጥ ሆኖ ደግሞ ሮከር፣ ስቴፐር እንዲሁም ደግሞ ዋን ድሮፕ የሚባሉ ትንሽ ከአጨዋወት በአጨዋወት ብቻ የሚለያዩ ስታይሎች አሉ። አሁን ዋን ድሮፕ በመባል የሚታወቀውን ቀለል ባለመልኩ የቤዝ ድራሙን እንዲሁም ሪም ሀያት ኦፕን እና ክሎዝድ እና ኦፕን ሀያቶችን ብቻ ተጠቅመን ሪትሙን መስራት እንችላለን፣ ድራሙን መስራት እንችላለን። እንዲሁም ደግሞ ኮርዶች እና ቤዞችንም ደግሞ ኪቤዝ ላይ እየቀዳው አሳያችኋለሁ። ከዚህ በፊት እንደተነጋገር ነው ሪትም ላይ ስናስብ ሪትሙ ስፔሻሊ ሀያቱ የሀያቱ ፓተርን የተለያየ የሀያት ፓተርን ስለሚኖር ለምሳሌ በኳርተር ኖት የሚመጣ ልንሰራው እንችላለን። ወይም ደግሞ በኤዝ ኖት ወይም ደግሞ በሲክስቲንስ ሀያቱ ፍጥነቱ እንደዚህ ሊሆን ይችላል። እሱ ምንም ማተር አያደርግም። ቤዝ ድራሙን እና ሪሙን ደግሞ አንድ ላይ እናደርጋለን። እያደረግን ልንጫወት እንችላለን። አሁን ኪቤዝ ላይ እንዴት እንደምንቀዳ ላሳያችሁ። ድራም መቅረጽ እንጀምራለን። ድራም ስንቀርጽ በመጀመሪያ የምናደርገው ምንድን ነው? የምንጠቀማቸውን ድራም ኪቶችን መርጣለን። እነዚህን ቤዝ ድራም፣ ሪሙን፣ ክሎዝድ እና ኦፕን ሀያቶችን እንጠቀማለን። መጀመሪያ በሬጌ ስታይል ውስጥ የምንጠቀማቸውን የድራም ኪቶችን የምንጠቀማቸውን የሙዚቃ መሳሪያዎች መለየት አለብን። እሱን ከለየም በኋላ ኪቤዝን ከፍተን ኪቤዝ ላይ ታይም ሲግኒቸሩን እና ቴምፖን እናስተካክላለን። እዚህ ጋር እንደሚታያችሁ ታይም ሲግኒቸር 44 ይላል። በ44 እንቀዳለን። ቴምፖ 83 ይላል። ጥሩ ነው። በ83 እንግዲህ እንደ ዜማው አይነት ልታፈጥኑትም ልታዘገዩትም ትችላላችሁ። በ83 እንቀዳለን። ሪትሙን የምቀዳበትን ቦታ እንደዚህ ካመቻቸው በኋላ ኪቤዝን ከከፈትኩ በኋላ ሌላው ሜትሮኖም ወይም ደግሞ ክሊክ፣ ኪቤዝ ላይ ክሊክ ነው የምንለው። ኪ ክሊክን እንከፍታለን፣ እናበራታለን። እሷን ካበራናት በኋላ መጀመሪያ ድራሙን በደንብ የምንጠቀማቸውን ድራም ኪቶችን መርጣለን። በዚህ ፍጥነት ነው የምንቀዳው። እነዚህን ቤዝ ድራም ሪሙን ስንቀዳ ሀያቱን በአንድ ስምንተኛ፣ በአንድ አስራ ስድስተኛ እንዲሁም በኳርተር ኖት ማድረግ እንችላለን። እሱ እንደ ፍላጎታችን ነው። የሀያቱ ፓተርን ይቀያየራል። ማድረግ እንችላለን፣ ማፍጠን እንችላለን። የምንጠቀመው ቤዝ ድራም አለ፣ ሪም አለ። ሁለቱን አንድ ላይ ነው የምንጫወተው።
ሁለቱን አንድ ላይ እንጫወታለን። እስቲ በዚህ አሁን ኪቤዝ ላይ ባስተካከልኩት ቴምፖ መሰረት ልቅዳና ላሳያችሁ። አሁን አንድ ባር ቀድቻለሁ። ይሄ የቀደውትን አንድ ባር እዚሁ ኪቤዝ ላይ ኳንታይዝ ላድርገው። በ116ኛ ኳንታይዝ አድርጓለሁ። ኳንታይዝ አረኩት። ይሁን እንደምትመለከቱት ኳንታይዝ ሆኗል። የተዛነፈ ነገር የለም። እንስማው። ስለዚህ አሁን ሜትሮኖሙን አጠፋታለሁ። ክሊኳን አጠፋት። ቀላል ነው የተጠቀምኩት። ቤዝራም አለ፣ ሪም አለ፣ ሃያት ክሎዝድ ሃያት አለ፣ ኦፕን ሃያት አለ። በቃ ስለዚህ በዚህ መሰረት ብዙ በጣም ኮምፕሌክስ አይደለም፣ ውስብስብ ባላረኩትም አቀለል አድርጌ ነው እያቀረብኩላችሁ ያለሁት። እሱን ካስገባን በኋላ ሌላ ምን ይፈልጋል? ኮርድ ይፈልጋል። ኮርድ በጊታር ማስገባት ትችላላችሁ፣ በፒያኖ ማስገባት ትችላላችሁ፣ በብል ኦርጋን። ይሄ በኋላ ላይ ያሳያችኋለሁ። በሁለት እጃችን የምንጫወተው አጨዋወት አለ፣ በዛ ማስገባት እንችላለን። ሌሎችንም ኢንስትሩመንቶች ማስገባት እንችላለን። እኔ አሁን ፒያኖ ላስገባ፣ ቀለል ስለሚል ጊታር ሰክቼ እንዴት እንደሚገባ ሌላ ጊዜ ያሳያችኋለሁ። አሁን በፒያኖ ኮርዱን እየተጫወትኩ ላስገባ። እዚህ ጋር የፒያኖ ድምፅ አግኝቻለሁ። ይሄ ለፒያኖ ለኮርድ ይሆነኛል። ከዛ በፊት ግን ይሄ አንድ የቀደዋትን አንድ ባር እንደዚህ ቆርጬ እሷን ላባዛትና ብዙ እንዲሆንልኝ ለምትፈልገው መዝሙር ዜማ እንዲሆንልኝ አረዝመዋለሁ። ከዚህ በፊት ስለ ኪቤዝ ሳሳያችሁ እንዴት ኮፒ ፔስት እንደምታደርጉ አሳይቻችኋለሁ። በዛ መሰረት ያላያችሁ ካላችሁ መሰረታዊ የሆነ የኪቤዝ አጠቃቀም የሚል አለ፣ እዛ ላይ ገብታችሁ ልታዩ ትችላላችሁ። አለበዛ ዲስክሪፕሽን ቦክስ ላይ ላስቀምጥላችሁ እችላለሁ። እዛ ላይ ገብታችሁ ልታዩ ትችላላችሁ። ስለ ሪኮርዲንግ ማለት ነው፣ ኪቤዝ ሪኮርዲንግ። አሁን ኮርድ ላስገባ። ኮርድ ከማስገባቴ በፊት የምጫወተውን ዜማ ማወቅ መቻል አለብኝ። አንድ መዝሙር ልጫወት እስቲ። ድንቅ ነው ለእኔ ጌታ የሚለውን መዝሙር ልጫወት። አሁን ይህንን መዝሙር ሜሎዲውን ተጫወትኩት። ሙሉ መዝሙሩን ያው ጊዜ እንዳይፈጅባችሁ አጠር ያለ አዝማቿን ብቻ ነው ሰርች የማሳያችሁ። ይህንን ዜማ ተጫውቼ አስገባው። ይህንን ዜማ ደግሞ በተለያዩ የሙዚቃ መሳሪያዎች ላጅብ። አሁን ለዚህ ኮርድ አስገባ። መጀመሪያ ዜማውን ሰሙና እሺ፣ ለዚህ ዜማ የሚሆኑ ኮርዶችን አስገባለሁ። ፈርስት አስገባለሁ፣ ሰከንድ ሁለት፣ ከዛ መልሼ ፈርስት ላይ መጣና ከዛ ፊቭዝ ላይ መልሼ ቶኒኩ ላይ። ፈርስት ሰከንድ ፊቭዝ ስል ምናልባት ከዚህ በፊት ስለ ኮርዶች ወይም ደግሞ ስለ ስኬል ያልተማራችሁ ሰዎች ካላችሁ ፈርስት የምለው የስኬሉን የመጀመሪያ ቶኒኩን፣ ለምሳሌ በሲ ስኬል ውስጥ ከሆነ ሲ ፈርስት ነው፣ የመጀመሪያ ድምፅ ነው። ስለዚህ ፈርስት፣ ከዛ ደግሞ ሰከንድ ሁለተኛው፣ በሲ ከሆነ ዲ ነው የሚሆነው። መልሼ ቶኒኩ ላይ ሲ ላይ እመጣለሁ።
ከዛ ፊፍዝ ላይ አምስተኛው የሲ ጂ ነው የሚሆነው ጂ መዝገየ የሚሆነው ራሱ መነሻዬ ነው ምናልባት ከዚህ በፊት እንዴት ነው የኮርዶችን ማረፊያ ምናቀው የሚለውን ነገር ጠይቃችሁኛል እስካሁን አዘግይቼባችኋለሁ አሁንም በዚህም የቴት ቦታ ላይ እንደማርፍ ማየት ትችላላችሁ ግን ለብቻው ቪዲዮ ሰራለሁ አይቆይም በቅርብ ቀን ሰርቼ ማቀርብ ይሆናል ስለዚህ ፊፍዝን ከዛ መልሰን ቶኒኩ ላይ እናርፋለን ልክ ነው አሁን በነገርካችሁ መሰረት በዛ ኮርድ ፕሮግሬሽን ቀድቻለሁ የቀዳውትን ኳንታይዝ አደርጋለሁ ኳንታይዝ ካደረኩ በኋላ እንሰማዋለን እሺ የፒያኖ ኮርድ አስገብቻለሁ ሌሎችንም ኮርዶች ማስገባት ትችላላችሁ ጊታር በጣም ደስ ይላል ሬጌ እንግዲህ ከጊታር የሚለይ የሙዚቃ ስታይል አይደለም ሬጌ ላይ ጊታር በጣም ያስፈልጋል ጊታር ታስገባላችሁ ሌሎችንም የሚገቡ ድምጾች አሉ አሁን ግን አጠር ባለ ሁኔታ እየሰራሁት ነው ይሄን ቪዲዮ ያለሁት ግን እንደው በደንብ በሰፊው አሳየኝ የምትሉ ከሆነ ደግሞ ሰፋ ያለ በቃ መካተት ያለባቸው የሙዚቃ መሳሪያዎችን እያካተትኩኝ አሳያችኋለሁ ለዛሬ ግን በቃ መቅረት የሌለባቸው የሬጌ አጨዋወቶችንና መሳሪያዎችን እያስገባው ነው ያሳያችሁ ጊታር አለ ጊታር ታስገባላችሁ ሌላው በብል ኦርጋን እንደዚህ አይነት አጨዋወት አለ አጨዋወታለሁ በብል ኦርጋን በጣም ወሳኝ የሆነ ግን ከምትጠቀሙት የዜማው ጋር አብሮ መሄድ መቻላለበት እንደዚህ በሁለት እጃችሁ እንደዚህ ነው የምትጫወቱት በጣም ቀላልና ደሞ ውበት ይሰጣል ለምሳሌ ለዚህ ዜማ አሁን እሱን አልተጠቀምም አስገባና ግን አወጣዋለሁ ምክንያቱም ፈጠን ያሉ ዜማው ድምቀት ሲኖረው ከፍ ክላይማክሱ ከፍ ያደረገ ሲመጣ ያኔ ብንጠቀመው ቆንጆ ነው ማስገባት ትችላላችሁ አስገባውት ከዛ ኳንታይዝ ታደርጋላችሁ ለጊዜው ይሄንን ያስገባውት ሚውት አረጋዋለሁ ሌላ ምናስገባው ይቅርታ ጉፋን ስለያዘኝ ነው ድምጼም ትንሽ እንትን ብሏል አሁን ሌላ ምናስገባው ቤዝ እናስገባለን ቤዝ እናስገባ እዲህ የተለያዩ አይነት የቤዝ አጫውቶች አሉ ይሄ ዋን ድሮፕ ሬጌ ስታይል ስለሆነ ትንሽ ረፍት ይፈልጋል ድድድድድድ ድድድድድ ክፍተት ይፈልጋል ስለዚህ ክፍተት በሚፈጠር መልኩ የኮርድ ቶንን ተጠቅሜ ቤዝ አስገባለሁ ለዚህ መዝሙር እስኪ አንድ ለማመድና ላስገባ በቃ አሁን ይሄን ላስገባ
ይሄን ላስገባ። ይሄ ያስገባሁት ቤዝ በቃ ብዙም ከዚህ በላይ ተጨማሪ ነገር ባላስገባ በዚሁ ይበቃል። ይሄንን ካደረኩ በኋላ እንግዲህ ኤዲት ይደረጋል። ከፍ ያለውን ዝቅ ያለውን ከፍ በማድረግ ከፍ ያለውን ዝቅ በማድረግ ትሰራላችሁ። ጊታር ሊድ ጊታር ይገባ ቆንጆ ነው። እንዲሁም ደግሞ ሌሎች የሙዚቃ መሳሪያዎች ቢገቡ ቆንጆ ነው። በጣም ፈጠን ባለ ሁኔታ ሬጌ ሰሰሩ እነዚህ ነገሮች ካካተታችሁ ቆንጆ የሬጌ ሙዚቃ መስራት ትችላላችሁ። ሰፋ ባለ ሁኔታ እንዲቀርብላችሁ የምትፈልጉ ከሆነ ጥያቄያችሁን ታቀርባላችሁ። ለዛሬ ይሄንን አሳይቻችኋለሁ። ቪዲዮውን እስከመጨረሻ ድረስ ለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ጎዳችኋለሁ።